ተማሪዎች ዛሬ የምናየው ስለ ፍሪ ፎል ኮንሴፕቱን ነው። እዚህ ላይ ከ1 እስከ 3 የሚሆኑ ወይም 4 የሚሆኑ ኮንሴፕቶች አሉ። እነዚህ ኮንሴፕቶች ከያዝን በፍሪ ፎል የተሰጠን ኤክሰርሳይዝ መስራት እንችላለን ማለት ነው። ስለዚህ ወደ ኮንሴፕቶቹ እንሄዳለን። የመጀመሪያው ኮንሴፕት ምንድነው? an object in free fall experiences an acceleration negative 9.8 ስለዚህ የሆነ ኦብጀክት ፍሪ ፎል የሚሆን ከሆነ አክሰለሬሽኑ ምንድነው ማለት ነው? ኔጌቲቭ ቱ ዘ ግራቪቴሽናል አክሰለሬሽን ማለት ነው። ኔጌቲቭ ይህ ኔጌቲቭ ምንድነው? this sign indicates downward direction or downward acceleration መሆኑን ያሳየናል ማለት ነው። ሲጀመር ፍሪ ፎል ምን ማለት ነው? ፍሪ ፎል ማለት የሆነ ኦብጀክት ያለ ምንም ፎርስ በግራቪቴሽናል ፎርስ ማለት ነው በስበት መሬት ሙቭ ሲያደርግ ፍሪ ፎል እናደርጋለን። አሁን ከዚህ ከሆነ ከፍታ የሆነ ልጅ እቃ ቢጥል እቃው የሚወድቀው ፍሪሊ ነው። ምንም ፎርስ አፕላይ ያደረገው የለም። መጀመሪያ ዝም ብሎ ነው የጣለው። ስለዚህ በዚህ በግራቪቴሽናል ፎርስ ነው የሚወድቀው። የዚህ ደግሞ ዳይሬክሽኑ ዳውንዋርድ ስለሆነ አክሰለሬሽኑ ምንድነው ማለት ነው? ኔጌቲቭ 9.8 ሜትር ፐር ሴኮንድ ስኩዌር ነው ማለት ነው። ስለዚህ ይሄ የመጀመሪያው ኮንሴፕቱን እንይዛለን ማለት ነው። ሰከንድሊ ምንድነው? if an object is merely dropped ከሆነ as opposed to being thrown from an elevated height its initial velocity is 0. አሁን እዚህ ላይ ምን እያለ ነው? if an object is merely drop ከሆነ ማለት it as opposite to throw። አሁን throw መወርወርና መጣል ይለያያል። መወርወር የሆነ ፎርስ አፕላይ እናደርግበታለን። በፎርስ ምክንያት ነው ሙቭ የሚያደርገው። ድሮፕ ሲሆን ግን ያለምንም ፎርስ ነው የሚወድቀው። ያለምንም ፎርስ በግራቪቴሽናል አትራክሽን ፎርስ በዛ ነው የሚወድቀው ማለት ነው። ስለዚህ ድሮፕ ከሆነ አንድ ኦብጀክት ስለዚህ from an elevated height ከሆነ height ድሮፕ ከሆነ its initial velocity 0። initial velocity ምንድነው? 0። initial velocity is equal to 0 ሜትር ፐር ሴኮንድ ብለን ነው የምናስበው። ይህ እንግዲህ ሰከንድ ኮንሴፕት ኦፍ ፍሪ ፎል ነው። ሶስተኛው ኮንሴፕት for free fall ደግሞ ምንድነው? if an object projected upward in a perfectly vertical direction and object projected ወደ ላይ ስሮን ከሆነ አሁን ይሄንን ኦብጀክት ወደ ላይ vertically projected ከሆነ ወደ ላይ በሚሄድበት ጊዜ then it will slow down as raise up። ስለዚህ ስፒዱን ምን እየሆነ ይቀንሳል? ወይም ቬሎሲቲ ዲክሪዝ እያደረገ ይሄዳል። ሀይቱ በጨመረ ቁጥር ዲክሪዝ እያደረገ ይሄድና መጨረሻ ላይ ፋይናል ቬሎሲቲ ምን ይሆናል? 0 ይሆናል። እዚህ ላይ ፋይናል ቬሎሲቲ 0 ይሆንና ይቆማል። ለተወሰነ ታይም ይቆምና ከዛ በኋላ ነው የሚመለሰው። ስለዚህ እቺ ማክሲማም ፖይንት እንደዚህ የሚመለስባት እቺ ፖይንት ፋይናል ቬሎሲቲ 0 ሜትር ፐር ሴኮንድ እናባታለን። ምክንያቱም ከዚህ ነው የተወረወረው ወደ ላይ ፕሮጀክትድ ነው የሆነው። ስለዚህ
as raise up it raise ሲሆን ቬሎሲቲው እየቀነሰ ይመጣና እዚህ ላይ ፋይናሊ ዜሮ ይሆናል። እዚህ ላይ ዜሮ ይሆንና ወደ ኋላ ይመለሳል በግራቪቴሽን ፎርስ ማለት። ስለዚህ በዚህ ኬዝ ምን ይሆናል ማለት ነው? ፋይናል ቬሎሲቲው ዜሮ ይሆናል ማለት ነው። እነዚህ ናቸው እንግዲህ የፍሪ ፎል ኮንሴፕቶች የምንላቸው።